ጆርጂ ንጽና በያለው ስሙ ይባረክ እና በረከት ነው ይሄንን አርሊ ነው ወደ ትዳር የገባሁት ለቤቱ ሶስተኛ ልጅ ነኝ ስድስት ነኝኛና በወጣትነት ስገባ በወጣትነት ወደ ትዳር እንድንገባ የገፋፋን ነገር ምንድነው ካላችሁኝ ምንም ሳይሆን ቤተሰብ ውስጥ ያየሁት በእናትና በአባቴ ህይወት ያየሁት የፋሚሊ ላይፍ እኛንም በፍጥነት ወደዛ እንድንገባ አርጎናልና ቤተሰባችን ሙሉ እንግዲህ እንደነጆሲ እናገለግላለን ጌታ ይባረክ ጊዜያችንን እድሜያችንን ለኢየሱስ ሰውተናል እስከዛሬው አድረስ በአንድ ቸርች ሁላችንም በአንድነት እናገለግላለን የኛም ትውልድ ደግሞ ያገለግላል ስለዚህ ቤተሰብ በረከት ነው አው ሰይጣን ዚስ ዴይስ ታቃላችሁ ቤተሰብን አታክ ለማድረግ ነው የዘመተ ያለው ሁሉ ዘመቻ ሌላ አይደለም ቤተሰብን መምታት ነው በልዩ ልዩ ድምጽ በልዩ ልዩ ቋንቋ እግዚአብሔር ደግሞ ትልቅ ፕሮጀክት የሰራው ቤተሰብ ላይ ነው ስለዚህ ቤተሰብን እናበረታታለን ቤተሰብ ያላችሁ ተባረኩ ያላገባችሁ ያልተገባባችሁ እግዚአብሔር ደግሞ እንድታገቡ ይርዳችሁ አሜን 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 በጋብቻ ይባርካችሁ ላለሁኝ ይሄ ቲፕ ነው የወንድማችሁ የበቃሉ ምክር ነው እግዚአብሔር ይባርካችሁ በጣም ብዙ ሰው ነው ያለው ከማን እንደምጀምር አላቀም ጆሲዬ ሰላስ ባረከ ወዳችኋለሁ ሁላችሁ ነው እንግዶችም እግዚአብሔር እንኳን ዛሬ ደግሞ ይሄንን እድል ሰጣችሁ ስለ ጆሲ ግን እንደው ስለ ፓስተር ጆሲ ብናገር ስለ ፋሚሊው በጣም ደስ ብሎናል ኢትዮጵያ የለማ ፋሚሊና የካሳ ፋሚሊ አንድ ኮንፈረንስ እናዘጋጅ ይያልኩ ነበር ሳይሳካልን አምልጠው የመጡት እንግዲህ ማን ያቃል አንድ ቀን ቶሮንቶ መተን ደግሞ ካሳ ፋሚሊና ለማስ ፋሚሊ የሚል ትልቅ አገልግሎት እናረግ ይሆናል ኮንፈረንስ ማለት ምን ነው አላችሁ ሃሌሉያ ምክንያቱም እነሱ ሙሉ ዘማሪ ነው እኛ ጋር ወንጌላዊ ነብይ አለ ፓስተር አለ ዘማሪ አለና የፋሚሊ ሪቫይቫል ማስነሳት ማለት ነው ኢየሱስ ጌታ ነው ስለዚህ እግዚአብሔር መልካም አምላክ ነው ደስ ብሎኛል ቆም እንበልና እግዚአብሔርን ቃል ከኔ ጋር ቶሎ ብለን እናነባለን ሮሜ ምዕራፍ 8ን መጽሐፍ ቅዱስ ያዛችሁ ሮሜ ምዕራፍ 8ን ቆም ብለን ከኔ ጋር እናንብብ ሃሌሉያ በጣም ልዩ የጌታ መንፈስ አለ ከቁጥር 31 ጀምሮ እኔ 34 በኋላ ያለውን ነው እንፈልገው ግን ሐሳቡ እንዲያዝልን ሮሜ ምዕራፍ 8 ቁጥር 31 መጽሐፍ ቅዱስ ያዛችሁ አንድ ላይ እናነባለን በጌታ በኢየሱስ ስም እንግዲህ ስለዚህ ነገር ምን እንላለን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም እግዚአብሔር የመረጣቸውን ማን ይከሳቸዋል የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ስላንተ ቀኑን ሁሉ እንገደላለን ለሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው ቁጥር 37 በዚህ ሁሉ ግን በወደደን በርሱ ካሸናፊዎች እንበልጣለን ሞት ቢሆን ህይወት ቢሆን መላእክት ቢሆኑ ግዛትም ቢሆን ያለው ቢሆን የሚመጣው ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አጭር ጸሎት እናርግ ለእግዚአብሔር እናንሳ ሃሌሉያ በወደደን በርሱ ካሸናፊዎች እንበልጣለን አሸንፈን እንኖራለን ይሄኛ የተመደበልን የህይወት መንገድ ነው አሸንፎ መኖር አሸንፎ መኖር በርግጥላችኋለሁ ይሄን መንፈስ ነው ዛሬ እንደገና በውስጣችሁ እግዚአብሔር የሚያነሳሳው አሸንፋችሁ ትኖራላችሁ ራቫኪ ዳቦራ ባራባሲያ እጆቻችንን ወደ እግዚአብሔር እናንሳ 2 3 ደቂቃ መንፈሳችንን ፈሰስ አድርገን እግዚአብሔር ለውስጠኛው ማንነታችን ይናገረናል ሃሌሉያ ለኦል ሆይ ዘማሬን ይመጣው በፊት
لقول هوي عملكوني جي متاو بفيته مرات شرنت عنورو نيالنا هني مجمرا لو كنفسي مسغانا مرات شرنت عنورو نيالنا هني مجمرا لو كنفسي مسغانا عندنا لقول هوي عملكوني جي متاو بفيته لقول هوي زماريني جي متاو بفيته مرات شرنت عنورو نيالنا هنيم جمرا لو كنفسي مسغانا ميرت شرنت عنورو نيالنا هنيم جمرا لو كنفسي مسغانا عبيت وانت ملكامنا ملكام ملكام ملكامنا عبيت وانت ليونا ليو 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 እናመሰግንሃለን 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 እናመሰግንሃለሁ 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 አቤቱ አንተ መልካም ነህ መልካም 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 ነህ አቤቱ አንተ ልዩ ነህ ልዩ ልዩ ኢየሱስ ኢየሱስ የሚመስል የለም ሃሌሉያ ብዙ ምስጋና ብዙ ዝማሬ በፊት ይዘን መተናል ብዙ ተደርጎላታልና ብዙ ወደደቻልክ እዚህ ያልተደረገለት የለም ያልተሰራለት የለም ሞት ወደ ህይወት ያልተቀየረለት የለም ጨለማ ወደ ብርሃን ያልተለወጠለት የለም ባንተ ቃል ያልወጣለት የለም ብዙ ምስጋና ይዘን እንመጣለን ብዙ አምልኮ ይዘን እንመጣለን ሃሌሉያ ሃሌሉያ ማካሮሽ ዳቦራባሳ ካታራቦዲያስ ኔካራባሳ ቦራባዲጋባሳ ሁለት ሶስት ደቂቃ መንፈሳችሁን አፍስሱ ከእግዚአብሔር ጋር ሩካቤ አርጉ ተገናኙ ከእግዚአብሔር ጋር ተነካኩ ያምላክ የመንፈስ ቤቱን ሞልቷል የክብር መንፈስ ቤቱን ሞልቷል ሁሉ ነገር ይቅር ምስጋና ይዘን ወደሱ መተናል ትልቅ ነህ እንለዋለን ሃሌሉያ ፓሳ ካሸዳባስ جلبه كاتورا لباس ميرا ساتارا باراباشي لباس او ماشينا بارابا ديغا بو سوتورو لبوري لباس ستارا باشي نيدا بارا ساكاتارا بارا دابورو لباس جلبه كلابو سادا هديا باشي لبه كرو لباس هاليلويا Hallelujah, Hallelujah, Hallelujah. የእግዚአብሔር መንፈስ ብዙ ሰዎችን ውስጣቸውን እንደገና ኢንስፓየር ያደረገ ነው።
እንደገና ያነሳሳ ነው ዛሬ በልዩ ያሸናፊነት መንፈስ ይነካል ሃሌሉያ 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 ለመጨረሻ እንደገና እግዚአብሔርን እናመሰግናለን ወደ ቃል ምን ሄደው ሃሌሉያ አሜን አባቶይ እናመሰግናለን እንደገና አድል ስለሰጠህን ተመስገን ጨለማችን በርቶ ዛሬም በቤት ተገኝተናል ጣላት ብዙ ለክሶ ሲጠብቅ እልልታ በቤታችን ሆነዋል እናመሰግናለን ጣላቴ እልላ ይልብኝም እንደወደድከኝ አወኩናል ፍቅር በእኛ ላይ ተገልጧል ስም ይባረክ እንደገና ወደፊት መተናል ያ መንፈስ ይዳሰን የህዝብን ህይወት ባሸናፊነት ህይወት እንደገና እንድትቃኘው ድል በሚያደርግ መንፈስ እንደገና እንድትሞላው በጌታ በኢየሱስ ስም ጸልያለሁ ቅዱስ ቃልህን ባርክልን ኢየሱስ ብቻውን በመሐላችን ከፍ ከፍ ይበል በኢየሱስ ስም ክብር ሰጠን ቀመት ቴንኪው ተባረኩ አሸናፊነት መንገድ በሚል ወይም አሸንፎ መኖር በሚል ሐሳብ ነው ውስጤ ዛሬ ከናንተ ጋር እንድካፈል እግዚአብሔር በመንፈሴ ላይ ያመጣው ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች የጻፈው መልእክት ነው ምዕራፍ 8 ከቁጥር 31 ጀምሮ በተለይ መፈልገው ስለማሸነፍ የተናገረው ነው ብዙ ሐሳቦችን ተናግሮ ድምዳሜ የሰጠው አንድ ነገር ነው በዚህ ሁሉ ግን በወደደን በርሱ ካሸናፊዎች እንበልጣለን ይሄ እንደ አቋም መግለጫ ወይም የመጨረሻ የመልእክቱ አንከር ሆኖ ዋና ሐሳብ ሆኖ በዚህ ክፍል ውስጥ እናያለን ብዙ መውጣት መውረድ ብዙ ከፍታ ዝቅታ በህይወታችን ሊመጣ ይችላል ግን ፍጻሜው አንድና አንድ ነው አሸንፈን እንኖራለን ይሄንን ያለው ሰው መቼም ሐዋርያው ቅዱስ ጳውሎስ በምን ውስጥ ቢያልፍ ነው ስለማሸነፍ የሚናገረው ነገር ነክቶት ነው ወይስ እንደው በሞራል ብቻ ነው ብለን መጽሐፍ ቅዱሳችን ስንጠይቅ በጳውሎስ ህይወት ያላለፈ አይነት ነገር የለም በስራት አሳልፈዋል በወንድሞች መከዳት በውጭ ወንድሞች በውስጥ ባሉ ሰዎች በጣም ተገፍቷል ሚስ አንደርስታንድ ተደርጓል ታስሯል ተደብድቧል እነዚህ ሁሉ ነገሮች አንድ ነገር ከውስጥ ያላጠፉብኝም ነው የሚለው የእግዚአብሔርን ፍቅር እስቲ ጮህና አሜን በሉ አሜን በሉ ስለዚህ መንገዱን ይነግራቸዋል እኛም ለማሸነፍ ከፈለግን ይሄንን እንከተል ነው የሚለው ልብ ብላችሁ እንድትሰሙኝ ፈልጋለሁ ጳውሎስ የዘረዘራቸው ነገሮች በእውነት አሸናፊዎች ናቸው ወይ ብለን በደንብ አድርገን መጽሐፍ ቅዱሳችንን ስናነብ አዎ ምክንያቱም ካሸናፊዎች እንበልጣለን ካለ እነዚህ ነገሮች የማሸነፍ አቅም አላቸው ማለት ነው ሰውን የማንበርከክ የመግዛት ሰውን ባሪያ የማድረግ አቅም ያላቸው ነገሮች ዘርዝሯል ቀደም ሳነብ ከሰማችሁ ፍርሃት ረሃብ ራቁትነት ከፍታ ህይወት ሞት እንዴ ህይወት እንዴ ሰውን ያሸንፋል እመጣበታለሁ ልዩ ፍጥረት እንደውም ገና አሁን የሌለ ወደፊት የሚመጣ ልዩ ፍጥረት እንኳን ቢሆን አሁን ሊያሸንፈን አይችልም ብሎ ነው የሚደመድም እነዚህ ነገሮች ግን ሌላ መንደር አሸናፊ ናቸው በክርስቶስ ኢየሱስ ላለን ሰዎች ነው እንጂ ተሸናፊ የሚሆኑት ሌላ መንደር በክርስቶስ ለሌሉ ኢቭን በክርስቶስ ኖረው ደግሞ መረዳት ለሌላቸው እነዚህ ጉዳዮች የማሸነፍ አቅም አላቸው ረሃብ ከባድ ነው ፍርሃት ከባድ ነው ጭንቀት ከባድ ነው ጭንቀት ቢሆን ፍርሃት ቢሆን ይላል ስለ ነገ መጨነቅ ስለ ነገ መፍራት ብዙ ሰዎችን አንበርክኳል እኮ ብዙ ሰዎች ብቻቸውን የሚያወሩት ነገን ሲያስቡ መንፈሳቸው በጣም በጭንቀት ውስጥ የሚገባው ይሄ ጉዳይ ብዙ ሰዎችን ስለሚያሸንፍ ነው እኛ ጋር ግን ሲመጣ እናሸንፈዋለን ሃሌሉያ ከግራችን ስር ይረገጣል ለምን የወደደን አለ ሃሌሉያ
እግዚአብሔር ስለወደደን ያሸናፊነት መንፈስን በክርስቶስ አካፍሎናል። ጠላት ወይም ዲያብሎስ ለምንድን ነው ቅዱሳንን በልዩ ልዩ ሁኔታ እንደም ይፈትነው? አሁን እዚህ ጋር በተጠቀሱት ረሃብ፣ ራቁትነት፣ ፍርሃት፣ ጭንቀት፣ ከፍታ፣ ዝቅታ ለምንድን ነው ይፈትነው? ሰይጣንኛ ሆዳችን ባዶ ሲሆን ደስ ስለሚለው አይደለም። እነዚህ ነገሮች ፈተናዎች ሁሉ የሚመጡት እኮ እኛ ባለመብላታችን ሚደሰት ወይም የኛን ምግብ የሚወስዳጋን እንትኖሩ አይደለም። እሱ መንፈስ ነው። ፍጻሜው ምንድነው ካላችሁኝ እግዚአብሔር ለኛ ያለውን ፍቅር በልባችን ማበላሸት ነው የሰይጣን ዋና ዓላማ። ቢፈትን በሽታ ቢልክ ህመም ቢያመጣ ቻሌንጅ ቢያደርግ ምንድነው የመጨረሻ ዴስቲኒው ካላችሁኝ በአባትና በልጅ መካከል ያለውን ፍቅር ማበላሸት ነው። ለዚህ ነው በዚህ ሁሉ ግን ሃሌሉያ በወደደን በሱ ካሸናፊዎች እንበልጣለናልና መጨረሻ ላይ የሚናገረው ይሄ ነገር ሁሉ ከክርስቶስ ፍቅር ሊለየን አይችልም። በሽታ ከላከ ጉዳዩ አንተ ስትታመም እሱ ጤና ስለሚሆን አይደለም። በሽታው ምክንያት ሆኖ በአባትና በአንተ መካከል ያለው የአባትና የልጅ ፍቅር እንዲሻክር ልጆኜ ለምን እንድትል እንድታጉረመርም ስለሚፈልግ ኢየሱስ ጋር መጥቶስ ፈተነው ይላል። ከመፈተኑ በፊት ግን ሜንሽን ያደረገው ልጅ ከሆንክ ነው ያለው። የኢየሱስ መራብ አይደለም የሰይጣን ዋናው ቤኒፊት። ልጅ ከሆንክ ልጅ ሆነ እንዴት ተራባለ? ዛሬም ብዙ ሰዎችን እንደዚህ ነው ያታለለው። ልጅ ከሆንሽ ጸለሽ የታል መልሱ? ቢቀርብሽ ቸርች ቢቀርስ አገልግሎት የታል የተፈወስከው? ይላል። አላማው ህብረት ማበላሸት ነው። ጳውሎስ እንደዚህ አለ እናሸንፈዋለን። እኛ ለሱ ያለንን ፍቅር የሚያጠፋ የለም። በዚህ ሁሉ ግን ሃሌሉያ በወደደን በርሱ ካሸናፊዎች እንበልጣለን። ጉናቻለውን አንተ በእግዚአብሔር ፍቅር ተወደሃል በሉልኝ። በዘላለም ፍቅር ተወደሃል። ይሄንን ፍቅር ጠብቀው በሉት። ዓላማው ፍቅርን ማበላሸት ነው፣ ህብረት ማበላሸት ነው። ተነሱብህ ወይም ተከበብክ ቻሌንጅ በዛብህ ዋናው የመጨረሻ የጠላት ቤኒፊት አንተንና እግዚአብሔርን ሆድና ጀርባ ማድረግ ማጣላት። በማይለወጥ ፍቅር ወዶናል፣ ግን ልባችን እንዲያኮርፍ እንዲያቀም እንትና እንዲስታረክ እሱን እንዲስታረክ ለምን እኔን ብለን ቸርች መምጣት እግራችን እንዲቆጠብ ማገልገል እንድንቆጠብ። የፍቅር መግለጫ ነው አገልግሎት። ምን ወደውን ጌታ ነው ምናገለግለው? እዚህ መንፈስ ውስጥም ሲከተን ነው በጣም ሰክሰስፉልም የሆነው ሲጣ። ስለዚህ ዛሬ እሱን እናበላሽበታለን። አራት ነገሮች ነው መነግራችሁ። አሸንፋችሁ ትኖራላችሁ፣ ገዢውናችሁ ትኖራላችሁ። አሜን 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 አሜን። አንድ ያመነ ለማሸነፍ ተፈጥሮ ያለው ይበልባካችሁ። ባይዘወይ ሞራል እንዳይመስላችሁ፣ እውነት ነው እውነት ነው። እሚታገል ስላለ ነው፣ እሚወዳደር ስላለ ነው አሸናፊ የሚባለው። ወርቅ የሚጠለቅለት ራሱ ብቻውን ሮጦ አይደለም፣ እሚታገለው አለ። ቦክስ ዓለም ውስጥ አሸንፈ እጅ ከፍ እንዲል ሜዳሊያውን እንድትወስድ የሚታገልሃል። በዚህ ምድር ስንኖር ብዙ ታጋዮች አሉብን። ስም ያለው ስም የሌለው፣ ገና የተገለጠ ገና ወደፊት የሚመጣ ልዩ ፍጥረት አለው ጳውሎስ ቢቸግረው። ገና የሚመጣ ሁሉ ይታገልሃል። እንዳትጸልይ ይታገላል፣ እንዳታገለግል ይታገላል፣ ለእግዚአብሔር ቤት እንዳትኖር ይታገላል፣ እንዳትዘምር ይታገላል። ለምን? ሳምቲንግ አንተ ውስጥ አለ። አሸንፈ እንድትኖር አይፈልግም። እግዚአብሔር ደግሞ በወደደን በርሱ ሃሌሉያ ልጆቹን የወደደበት የማይለወጥ ፍቅር ነው። አንኮንዲሽናል ላቭ ነው። በረታም ደከምክም የወደደ ጌታ ወደዋል። የወደደ በልጁ በኢየሱስ ስለሆነ በርሱ አማካኝነት ካሸናፊዎች በላይ። ዛሬ አሸናፊ አይደለም የምትወደው፣ ካሸናፊዎች በላይ። ጮና አሜን በሉ። አንድ ሰው ያሸናፊዎችን ማማ ይረግጣል። ሞት የሆነ ሰፈር አሸናፊ ነው። በሽታ የሆነ ሰፈር አሸናፊ ነው። ጭንቀት የሆነ ሰፈር አሸናፊ ነው። እኔ እናንተ ሰፈር ግን ሲመጣ የወደደን ጌታ ስላለ ካሸናፊዎች በላይ ነን። አሜን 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 አሜን። እግዚአብሔር በዚህ እውነት ዛሬ ያስታጥቀናል። አሸንፋለሁ በሉ። ድገሙና እንደገና። ስለዚህ እግዚአብሔር እኛን ከወደደበት ፍቅር ንቅንቅ አይደለም። በጣም ወደውን ቃል ደግሜ አንብቤ አራት ነገር ነው መነግራችሁ። በጣም ነፍሴን ሁሌም ያናውጣት ቃል ጳውሎስ ከጻፈው። አሜን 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 አሜን። እንደዚህ ላ ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለን ከእግዚአብሔር ፍቅር ሊለየን እንዳይችል ይህን ተረድቻለሁ።
ሁሉ ያዘረዘርኩት ሊለይ ነው የሚፈልገው ከምን ከፍቅር ወዳጆች ሆይ አንዳንድ ጊዜ ፍቅር ቀስ በቀስ ግለቱን እየቀነሰ ከሄደ እግር ወደ ቸርች ያጠረ ከሄደ ጸሎት ጋፕ እየመጣ ከሄደ ሲነገር ውስጣችን ሲንተከተክ የነበረው በረድ ያለ ከመጣ መንቃት አለብን there is something አካባቢህን እየወረረ ያለ አካል አለ ማለት ነው ወደ እግዚአብሔር ቀረቡ ይላል መጽሐፍ ቅዱስ እግዚአብሔር ጋር ስትቀርቡና እግዚአብሔር ሲቀርባችሁ አትሞስፌሩ ይለያያል ዲያብሎስ ሲቀርበው ደግሞ አትሞስፌሩ ይለያያል መነጫነጭ መነጫነጭ ካለ እኔ ብቻ ነኝ እንዴ ጸልይኩ ምን መጣ ካልክ ህብረትህ ላይ ፍቅርህ ላይ ክፉ ዘር እየዘራ ነው መንቃት አለብህ ዘራፍ የኢየሱስ ልጅ ማለት አለብህ በኔና በአምላኬ መካከለ ያለውን ፍቅር ዘላለማዊ ፍቅር አላስነካም ጹና አሜን በለኝ አንቺን ማስለቀስ አጀንዳ አይደለም ሰይጣን ያለው ከለክሶ በኋላ መታወጭውን ቃል በቃኝ እንድትይ ስለሚፈልግ ነው እንባይ ጠጣ ሰይጣን መንፈስ ነው ያንተ ጨጓራ መቃጠል ያንተ ኩላሊት ፌል ማረግ ለሱ ምን የሚሰጠው ቤኔፊት አለ ኩላሊቱን አይቀጥልለት ስፒሪት ነው ግን ከዛ ጀርባ ስታውረመረም ልጅ ሆኜ ይያልክ መሬት ስደበደብ ያን ጊዜ ደስ ይለዋል ለምን አገለግላለሁ ታዲያ ብዙዎቻችን እንደዚህ ኮ ብለናል ጸልይኩ አነብ ጾም ጸሎ ምንም ለውጥ የለም ታዲያ ምን ያረግልኛል ብዙዎቻችን ብለናል ይሄንን ነገር ነው የሚፈልገው ዛሬን ሰብርበታል እንዴት አራት ቁልፎች ሰጣቸዋለሁ አሸንፈን እንኖራለን ጎናቻለሁን አንተ ለማሸነፍ ተፈጥራሃል በሉት አሜን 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 ትፈልጋላችሁ ማሸነፍ ተሸፍ ትፈልጋላችሁ ወይ አሸናፊዎች ረጋግጦ ጸፈላልቆ መኖር በዚህ ሲመጣ በዛ ሲመጣ ባሸናፊነት መመላለስ ትፈልጋለህ እግዚአብሔር ዛሬ አይነን ይከፍተዋል ጎናቻለሁ የሚያስፈልገው ማሸነፍ ብቻ ነው በሉት አንድ ነገር መጣልኝ ከዛ አራቱን ነገር ልንገራችሁ አንድ ጊዜ የሰማሁት ነው ወክ ማረግ ጀመሩ የተራቡ እንስሶች ናቸው እና አህያ አለ ውሻ አለ እሪ አለ ወይም አሳማ የሚባለው እና ደግሞ ዶሮም አለች እና ይሄዱ ነው ተርበዋል በጣም እና ድንገት ቀጭኔም አለ አምስት ናቸው ድንገት አንድ ረጅም ፓፓያ ተክል ጋር ደረሱ ቀና ብለው ሲያዩ አንድ ፍሬ ብቻ ነው ያላት የበሰለች ናት እና ለሁሉም አይበቃም አንዱ መብላት አለበት እና ውሻ ፈጠናልና በመጽሐፍ ቅዱስ ላይ ታሪኩና ስሙ የተጻፈ ይሄንን ፍሬ ይብላል ስለዚህ እሺ አሉ እንደ ውሾች አትሁኑ ተብሎ በመጽሐፍ ቅዱስ ስለተጠቀሰ ስሜ መጽሐፍ ቅዱስ ላይ አለ እኔ ነኝ የሚገባኛል በቃ እውነትም ብለው ሲያስቡ ዶሮ ድንገት ብቃለች እንዴ አንተ በስድብ ነው እንደውም ጳውሎስ የጻፈ እኔ እኮ ኢየሱስ ክርስቶስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲል ጴጥሮስን ጮኬ ያጋለጥኩ እኔ ነኝ የሚገባኝ እኔ ነኝ ከነፍሬው አለች እሺ ተብሎ ሊበየን ሲል አረ እናንተ ዝም በሉ አታፍሩም እንዴ አለች አህያ እኔ እኮ ኢየሱስን በጀርባዬ ተሸክምኩ ነኝ ወደ ኢየሩሳሌም ሲገባ እኮ የተነጠፈልኝ ዘንባባ ለኔ ነው እኔ ነኝ የሚገባኝ አለች አይ አንቺ ይገባሻል እውነትም ንጉሱን አስቀምጠሻል ብለው ሐሳብ ሊቀይሩ ሲሉ አረ ፈሩ አለ እሪያ አሳማ ሰው ልጅ ሊሸከም የማይችለውን 16000 ጋኔን ተሸክሜ እኔና የኔ ሰራዊት እኮ ነው ወደ አፋፉ ወደ ጥልቁ የገባ ነው ይገባናል አለ መጨረሻ ማቀረ ቀጭኔ ታሪክ የለውም ባይብል ላይ ባካቹ ኤምፍሬ ለመብራት ታሪክ ማውራ ሳይሆን ረጅም አንገት ነው የሚያስፈልገው ብሎ ቀንጥሶ በለው ጎናቻል ረጅም አንገት ብቻ ነው የሚያስፈልገው በሉት አሁን ለማሸነፍ መነሳት ነው የሚያስፈልገው አሸናፊ መሆንን መረዳት ነው አንዳንዱ ታሪክ ይዘረዝራል እንዲሆኜ በጌታ ቤት እንዲቆይቼ እንዲወድቄ አይደለም አሁን አንድ ስታንድ መያዝ አለበት ለማሸነፍ ተወልደሃል አሜን በለኝ ሃሌሉያ አንድ ሰው ይጮና እኔ አሸናፊ ነኝ ይበል የሚያስፈልገውን ብቻ አድርጉ እንዴት እናሸነፍ አንደኛ ዮሐንስ 5 በጣም ወደው ቃል አለ ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ሲጭ ከኔ ጋር አሜን በሉ የማሸነፍ መርሁ የሚጀምረው ከመወለድ ነው መወለድ ዲኤንኤ መካፈል ነው ዘር መካፈል ነው ማንነት መካፈል ነው አንዳንድ ማሸነፎችን የምታሸንፈው በቴክኒክና በስልጣና አይደለም ተወልደህ ነው በተለይ የመናፍስቱን ዓለም የጸለማውን ዓለም ሰው ማሸነፍ የሚችለው
የከሌ ዘር ነኝ በማለት አይደለም። ተራራው ተቸጸል ያለው ገዳም ገባለው በማለት አይደለም። በመወለድ ዘር በመቀየር አሜን ብሉ ባካችሁ። እኛ የተወለድነው ካሸናፊው ከእግዚአብሔር ነው። ከእግዚአብሔር የተወለደ ከቃሉና ከመንፈሱ ተወልደናል። ማንነት ቀይረናል። ውስጣችን የገባው መንፈስ አሸናፊ መንፈስ ነው። ሃሌሉያ ጎናቻሉ ዛሬ በሉት። እግዚአብሔር አንድ ነገር ያሳየህ ነው። የተወለድክበት ዘር አሸናፊ ዘር ነው። ዲኤንኤያችን ይፈቅድልናል። የተገኘንበት የተወለድንበት ለማሸነፍ አሸናፊዎችን ለማንበርከክ ሙሉ መብት ይሰጠናል። ይሄ ለሁሉ የተሰጠ እንዳይመስል የሚያንበረክካቸው አሉ። እና አዳልሞቴ ጢባ ጢብ የሚጫወቱባቸው ብዙ ህብረተሰብ ስትል አለ። ቀይረድ ነጭረድ አለበለዚያ ልጅህን ወስዳለሁ ሚለው ሚሊየን አለ ዛሬም። እኔና እናንተ ጋር ግን ሲመጣ በስሙ ኃይል ብቻ ስናስጮኸው ሱፐር ፓወር ሆነን አይደለም፣ ዘር ተካፍለን ነው። ጩና ባካችሁ አሜን። የተወለድንበት ዘር አሸናፊ አርጎናል። ሃሌሉያ ጠላትን የሚያንበረክክ ዘር ውስጣችኋል። የምስራች ነግራችኋለሁ ዛሬ ለማሸነፍ ተወልዳችኋል። ከእግዚአብሔር የተወለደ ዓለምን ምን ይላል? ያሸንፋል። ዓለም ኮስሞስ ሲስተሙንም ስርዓቱንም ሃሌሉያ ሁሉንም ያሸንፋል። በዚህ ዓለም ያለውን ስርዓት መናፍስቱ ዓለም የሚዘውረው ስርዓት ዓለም ስንል ስርዓቱን ጭምር ነው። ስርዓቱን ስቲል ደግሞ ድራይቭ የሚያደርገው ማን ነው? የዚህ ዓለም አምላክ የተባለ ነው። ሰይጣን ዲያብሎስ። እንዴት እንችለዋለን? ተወልደናል እንችለዋለን። አሜን አሜን አሜን። መናፍስት በጮኸ ቁጥር አገልጋይ ጋር የሚደውሉ እናት ነበሩ። አረ ጀመራት ፓስተርዬ ጀመራት ይላሉ። አሁን የዘመን አልፏል። ውስጥ ያለው ያንን መንቅሎ ማውጣት ይችላል። ግድላችሁም አሜን በሉ። አንተ እኮ የተወለድከው ልዩ ልዩ ዘር ከሆነው ነው። አንተንም ይሰማል፣ ማን ኦፍ ጋድንም እግዚአብሔር ይሰማል። አንተ የእንጀራ ልጅ አይደለህም። አንተም ብትገስጸው ታሸንፈዋለህ። ምን አለ ጮሽ አሜን ብትይ። የተቀባ ፍለጋ እግራችን አይቀጥንም። ስለ ተቀቡ ሰዎች እግዚአብሔር ይባረክ። አሜን አሜን አሜን። ግን ውስጣችን ዘር ተካፍለናል። እኛም ስንገስጸው ይጮኋል፣ አንቺም ስትገስጭው ይጮኋል። አሜን አትይም? አሜን አትልም? እስቲ ተወልጃለሁ በለው። ቶሎ ቶሎ ልናገር፣ ከመወለድ ነው የሚጀምረው ማሸነፍ። ምናልባት በጌታ ያልሆኑ ሰዎች ይህንን መልእክት በልዩ ልዩ ሚዲያ የሚሰሙ እንኳን ካሉ የዚህን ዓለም ስርዓት የጨለማውን ዓለም ስርዓት ፍርሃትን ሞትን ዓለም በፍርሃት ውስጥ ተንጣለች ታውቃላችሁ። ይህንን ማሸነፍ የሚችሉት ከእግዚአብሔር ተወልደው ነው፣ በክርስቶስ ኢየሱስ አምነው ነው። ይሄ የመጀመሪያው ቁልፍ ነው። ጸሎቴ ውጊያ 70 ቀን ጾም ጸሎት 21 ቀን ኦፕሬሽን ዳንኤል እነዚህ ሁሉ የሚገባው መጀመሪያ ልጅ ስትሆን ዘመቻ ዳንኤልም 40 ቀንም ጸለክ ሳትድን ብጸልይ ጸሎቱ ከጣራ በታች ነው። ቁልፉ መዳን መወለድ ነው። የተወለደ ቢጸልይ ይሰማዋል፣ ሰማይ ምላሽ ይሰጠዋል። ቶሎ ብዬ እናገር። ሁለተኛው እዚሁ ክፍል ላይ ይሄ የተባረከ ሰው ዮሐንስ ሲናገር ዓለምንም የሚያሸንፈው አለ እምነታችን ነው። እስቲ በሉና እምነታችን ነው ብላችሁ ጩሁ። ሁለተኛው የማሸነፊያው መንገድ እምነታችን ነው። በእምነት ነው ማሸነፍ የምንችለው። ዛሬ አንድ ሰው በዚህ መንፈስ ይሞላል። አሜን በሉ። ግድ የላችሁ እስቲ እኔ አማኝ ነኝ በሉ። ድገሙና እንደገና። መቼም ስለ እምነት ብዙ ተምረናል። አሁንም እንማራለን፣ ወደፊትም እንማራለን። ምክንያቱም መንፈሳዊ ዓለም አቅርቦቱንም ማንነቱንም ማግኘት የምትችሉት በእምነት ነው። ወደ እግዚአብሔር የሚቀርብ መጀመሪያ አለ ብሎ ማመን ያለበት እግዚአብሔር አለ ብሎ ማመን አለበታል። እምነት የሚጀምረው እግዚአብሔር አለ ከሚለው ነው። አሜን አሜን። ምንን እንመን? እግዚአብሔር አለ ብለን እንመን። አውቶራይዝድ ያደረገኝ ባለስልጣን ያደረገኝ ጨለማውን እንድረግጥ የመረጠኝ አለ ከኔ ጋር ብለን እንመን። ማሸነፍ ትፈልጋላችሁ? ገንዘብ አይኖራችሁ፣ ሰው አይኖራችሁ፣ ዘመድ እዚህ ከተማ አይኖራችሁ፣ እግዚአብሔር ግን ከእናንተ ጋር አለ። አሜን ብላችሁ ጮሆ። ማን ነው አስፈሪው ሰው? እግዚአብሔር አብሮት የሆነ ሰው። ይህንን ማመን መቻል አለብን። በጣም ብዙ ጊዜ እግዚአብሔር ከእኔ ጋር አለ ከሚለው ይልቅ በሽታው አለብኝ የምንለውን ማመን ይቀለናል። ለምን? አጠገባችን ያለው ዶክተር ነግሮን አለ። ኧረ እግዚአብሔር አለ፣ ኧረ እግዚአብሔር አለ።
ተከባችሁ ቢሆን እግዚአብሔር አለ የመረጣችሁ አለ ይሄንን እናምናለን በእምነት ሰው አሸናፊ መሆን ይችላል እግዚአብሔርን እናምናለን የተወለድንበት እምነት አለ ቀጥሎ ያለው ኢየሱስ ክርስቶስን ለማመን የሚሆን የደህንነት እምነት ሷሉ እምነት ታይፕ ነው የዳንበት እምነት ልጅ ሆንበት እምነት አለ እሱ ብቻ አይደለም ምን ኖርበት እምነት አለ ሃሌሉያ በዚህ ዓለም ፍርሃት ውስጥ አሸንፈን የምንኖርበት እምነት አለ። አንድ ሰው ወደ ልቤ መጣ። እሱ ምሳሌ ልንገራችሁ። እንባቆም ይባላል። እንባቆም ምራፍ አንድን ስትመለከቱ ሚገርም ሰው ነው። እግዚአብሔርን አታድንም ብሎ የተናገረ ነብይ አንድ እንባቆም ነው ታቃላችሁ አታድንም ያለው። ይሄንን ለምን አለ ስትሉ ክራይሲሱ በረታበት። ሚታየው ፍትህ ሁሉ ተጓሏል። ነገር ሁሉ አንድ አይደለም። ምራፍ አንድን ቁርቁሮ ብቻ ነው እንባቆም በቃ እንዲና እንዲ ሆኗል እንዲና እንዲ ሆኗል በቃ ህግ ተላልቷል ፍርድ ላልቷል መኖር አልቻለም ዓለም ፍርሃት ሁሉ ተደበላልቋል እግዚአብሔር መጣና ምራፍ 2 ላይ እንባቆምን እንደዚህ ያለው ጻድቅ በእምነቱ በህይወት ይኖራል ያለቀስክ ቀን አይደለም ታሪክም ይቀየረው ማመን የጀመርክ ቀን ነው አሜን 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 ያጉረመረም ከጊዜ አይደለም ነገርህን ማሸነፍ ምችለው እንባቆም ይሄን አሸነፈ መኖር ትፈልጋለህ በእምነት ግን ይቻላል አሜን አሜን ሉረድ ወደዚህ ይቻላል ይቻላል ቀረብ ልበላችሁ እሺ እኔ ስኮርድ እዛ ድረስ ከደርስ ጎናችሁ ያለውን በእምነት መኖር ትችላለህ በሉልኝ አሜን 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 ምራፍ 2 ላይ ጻድቅ ግን በእምነቱ በህይወት ይኖራል በጣም ልብላችሁ ስሙኝ በጣም የገረመኝ ምራፍ 2 የመጨረሻው ቃል ምን ብሎ ነው የዘጋው መጽሐፍ ቅዱስ ያነበባችሁ ቁጥር 17 እና 18 ላይ የመጨረሻው ምራፍ 2 የመጨረሻው ቁጥር እግዚአብሔር ግን በተቀደሰ መቅደሱ ላይ አለ ስጋ ለባሽ ሁሉ በፊቱ ዝም ይበላልና ምራፉን ዘጋው ጮና ምን በሉ እመን ሲለው እንዴ እዚህ ውስጥ እንዴት ነው የሚታመነው አናሲል ለካ ሁሉን የሰራ ሁሉን የፈጠረ ሁሉን ማስተካከል የሚችል እግዚአብሔር አለ ጮናስ እግዚአብሔር አለ በሉ እግዚአብሔር አለ ምራፍ አንድ ላይ ምን ቆርጦኝ ነው ስጮህ የነበረው ምን ሆኜ ነው አረ እግዚአብሔር አለ የምስራች አለኝ እግዚአብሔር አለ ተከባችሁ ሊሆን ይችላል አሸናፊዎች አሰፍስፈው እንደሚያሸንፋችሁ ድምጽ ያሰሙ ሊሆን ይችላል እኔ ዛሬ ምስራች አለኝ የሚያታሸንፉበትን ኃይል ሰጣችሁ የጠራችሁ እግዚአብሔር በዙፋኑ ላይ አለ ሰውየው ኮምፕሊትሊ በዚህ ቃል ተቀየረ ምራፍ 3 ላይ መጣ ቁጥር 1 ሲጀምር የመከራን ቀን ዝም ብዬ ተጠብቃለሁ አለ ምራፍ 1 ላይ እየጮኸ ነው የሚጠብቀው እያጉረመረመ አሁንስ ዝም ላለው ብራዘር በዙፋኑ ላይ አለ ባወራ አይደለም በለፈለፈ አይደለም አለ አሜን አትሉ ኢየሱስ ይሁነትም ተቀይሯል ምን አገኘው ሚኖረው በእምነት ነው ቶታሊ ማይንዱ ተቀይሯል አቋሙ ተቀይሯል ይሄንን ሲልኮ ነገር ሞልቶ አይደለም ቁጥር 17 18 ምዕራፍ 3 ምንም እንኳን በለስ ባታፈራ የወይራ ስራ ቢጎድል ከብቶች እርሾ በጋጡስ ባይኖሩ እርሾች ምግብን ባይሰጡ እንዴ እዚህ ውስጥ ሆነ ነው አው ከብት ባዶ እርሻ ባዶ የሆነ ነገር ባዶ እኔ ግን አለ ቸርች ልታቆም ነው ትንቢት ልታቆም ነው ኖ በመድኃኒት ያምላክ አሴት አረጋለሁ እግሮቼን እንደዋላ እግሮች ያደርጋል በከፍታዎችም ላይ ያስከደኛል ወናቻለሁን ዛሬ በሉት ለጠላት ቁርጡን ትነግረዋለህ ምንም ነገር ባዶ ቢሆን በእግዚአብሔር መደሰት ትጀምራለህ አያጠፋብኝም የተወደድኩበትን መወደድ አዎ ባዶ ጋጣ ነው አዎ እርሾች ምግብ የላቸውም አዎ ቧቃው ባዶ ነው ዛሬም ግን በእግዚአብሔር ደስ ይለኛል ጩና ባካቹ አሜን በሉ 5 አመት የጸለይኩት ዘግይቶ ሊሆን ይችላል የጠበቅኩት ጌታ ምናልባት ሌት ሆኖ ሊሆን ይችላል እና አገልግሎት ታቆማል አላቆምም በእግዚአብሔር ደስ ይለኛል በመድኃኒት ያምላክ ሐሴት አደርጋለሁ እግሮቼን እንደዋላ እግሮች ያደርጋቸዋል በከፍታዎችም ላይ ምራፉ አለቀ በቃ ምራፍ 3 መጨረሻ አለቀ ምን ሊያለቀ ከፍታ ላይ ቆማለሁ ብሎ ጨረሰው
ጩና አሜን በለኝ አሁን እኮ ከፍታ የለም አዎ አሁን እኮ ባዶ ማሳ ነው አዎ እግዚአብሔር ግን አለ ነገር ሚቀይራለ ጻድቅ በእምነቱ በህይወት ይኖራል ወናቹ ያለውን እዚህ ዓለም ላይ ስትኖር በሉልኝ አስተውሶት ሁሉ ነገር ሰላም አይደለም ካናዳም ብትኖር በሉት ሁሉ ነገር ኦኬ አይደለም ነገር ግን በሉት አሸንፈት ኖራል አሸንፈን ኖራል የዚህ ዓለም ቻሌንጁ መልኩ ሌላ ነው ኢትዮጵያ መልኩ ሌላ ነው እዚህ መልኩ ሌላ ነው እዚህ ተከትሎ የሚመጣውን ስራአትም አሸንፈን ኖራል ኢትዮጵያ ሚዋጋ በር እየዘጋ ነው ታቃላችሁ ምግብ እየከለከለ ነው ደሞዝ እየከለከለ ነው መልኩ እዛ ያለ ጋኔን በእንጀራ በቡዴና የሚሰራ መንፈስ ነው ቡዴና ይከለከላል በቃ ጌታው እኔ ምናምን ተላለ ይከፈት ይለቀቅ ወጋው ነቀልኩ ምናምን ብለን ነው ቪዛ ራሱ ምናገኘው እዚህ ከመጣህስ በኋላ መልኩ ሌላ ነው እዚህ ደግሞ በመቾት ነው የሚገለጠው ጳውሎስ አለ በከፍታም በዝቅታም በሞትም በህይወትም አለ ለካ ህይወት የሚመስል ከፍታም ይመስልም በፍቅር መካከል ገብቶ ስታክል ያረግ ይችላል ማጣት ብቻ አይደለም ሁሉ ሲሞላልህም ለካ ቸርች ለምኔ ላስብል ይችላል ብራዘር እዚህ ስትገባ ጌታ ሆይ ያሻገርከኝ አንተነ በዚህ ቅላቴም ተተክዬ ቢሆና መሰግናለሁ ካል ከትንሽ ጊዜ በኋላ የለህም አረ ጠፋ ሲባል ቢዚ ሆኜ ነው ትላል ቢዚ ፓስተር እስቲ አሁን ትንሽ ልሩጥ ቤት ትላል ይመጣል ቤቱ እዚህ በቤቱ ነው የሚያፈነ የምሬን እኮ ነው እዛ ቤቱ ነው የሚያሳጣ ኮንዶሚኒየም ነው የሚያሳጣ እዚህ የተንጣለለ ምንም የሚያክል ቤት ይሰጣል ያፈናል እከፍሏል ሞርጌጁ ትላል ሞርጌጁ በሞርጌጅ ሙልጭ በከፍታም በዝቅታም ማለኩ ብዙዎቻችን ቻሌንጅ ብቻ ይመስለናል ኔቨር እንደውም ብዙ ቻሌንጆች ወደ አባታችን ነው ያስጠጋል ጾም ጸሎት ነው ያስገባል ብዙ ሰው ማኔጅ ማረገው ከፍታ ነው እግዚአብሔር በዚህ ውስጥ አሸንፋችሁ ትኖራላችሁ አለ ጮና አሜን በሉ በዝቅታ የሚሰራውንም ዱቡልቡል ያንን ጋኔን ታሸንፈዋለህ በከፍታ ውስጥ የሚሰራውን አፋኝ መንፈስም ታሸንፈዋለህ ለእግዚአብሔር ቤትና ለእግዚአብሔር መንግስ አሸናፊ ሆነን እንቀጥላለን ሃሌሉያ አንድ ሰው ይጮና እኔ አሸናፊ ነኝ ይበል ውስጥ ያለው መንፈስ በሎ የሚያሸንፍ መንፈስ እና ምን አለ ዓለምን የሚያሸንፈው እምነታችን ነው አለ የሚያኖር እምነትም አለ ከዳንበት እምነት ውጭ የማይሻሻል ነው አይደለ አመንን ዳንን ጽድቅ የማይሻሻል ጽድቅ ሰጠን እንዴት በእምነት በእምነት ከዳንን በኋላ ግን ምን ኖረው በእምነት ይችላል ጠብቃለሁ ሰልፉ ይበተናል እሚል እምነት ያስፈልጋል ሶስተኛውና አራተኛውን ቶሎ ነግራያችሁን ጸልይ ሃሌሉያ ዛሬ አንድ ሰው በኢየሱስም በዚህ መንፈስ አሸናፊ ይሆናል ዮሐንስ ራእይ ምዕራፍ 12 በጣም ወደው ቃል ነው ዮሐንስ ራእይ ምዕራፍ 12 ቶሎ ብለና አነባለን እንደዚህ ይላል ታላቅ ድምጽ በሰማይ ሰማው ቁጥር 10 እንዲህ ሲል አሁን ያምላካችን ማዳን ኃይል መንግስትም የክርስቶስም ስልጣን ሆነ አንና ለሊት ባምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጠሏልና እነርሱም ከበጉ ደም የተነሳ ከመስከራቸውም ቃል የተነሳ ድል ነሱት እስቲ አሜን በሉ ታላቅ ድምጽ ሰማው ታላቅ ፋይት ነበር በሰማይ ዘንዶና መላእክቱ ተዋጉ አልቻላቸውም ተሸነፈ ወደቀ ወንድሞችን የሚከሰው 24 ሰዓት የሚከሰው ያ ከሳሽ ወደቀ ለበብላችሁ ስሙኝ ይሄ በክርስቶስ የመስቀል ሥራ የወደቀው ክፉ የተሸነፈው ክፉ እንደዚህ ይላል እነርሱም እነማን ወንድሞች የተባሉ በክርስቶስ ያመኑ እነርሱም ከበጉ ደም የተነሳ ከመስከራቸውም ቃል የተነሳ ድል ነሱት የወደቀውን ጠላት ድል ነሱት የወደቀውን ዘንዶ ድል ነሱት እንዴት አርጉ የመጀመሪያ በደሙ ጎናቻለውን ደም አንተ ላይ ያለ በሉት በጣም ልብላችሁ እንድሰሙ ይፈልጋለሁ ስለ ክርስቶስ ደም ነው የምናገረው አሸናፊ ምን ሆነው በደሙ ነው
ብሉይ ኪዳን ላይ በጣም ብዙ አይነት ደም አለ። ካቤል ደም ጀምሮ የኮርማ ደም አለ፣ የዋኖስ ደም አለ፣ የበጎሽ ደም አለ። ሁሉም ስራቸው አንድ ነበር፣ ኃጢአትን መክደን ማንጻት አይደለም። ብሉይ ኪዳን አንጽቶ አያቀም። ደሞች ሁሉ ይሸፍናሉ፣ በደልን ይከድናሉ። በደሉ ገና አልተወራረደም፣ መስቀል ላይ ነው የሚወራረደው፣ ኢየሱስ ላይ ነው የሚወራ፣ ግን ይሸፍን ነበር። ማንም ሰው እንደ በደሉ ብዛት ለኃጢአቱ ማስተሰሪያ ወይም በደል መክደኛ የሚሆን ዋኖስ ይዞ ይመጣል። ብር ከሌለው ደለብ ያለ ገንዘብ ካለው ደግሞ ከብቱን ይዞ ይመጣል፣ እጁን ይጭናል። የሰውየው ኃጢአት ወደ እንስሳው ያልፋል፣ ይታረዳል። ይሄ ተደጋጋሚ ውደት ነው። መጽሐፍ ቅዱሳችሁን ስታጠኑ አዲስ ኪዳን ላይ ብዙ ደም የለም፣ አንድ ደም ነው ያለው። ሃሌሉያ። ጎናችሁ ያለውን ባካችሁ ነገሩት፣ የአዲስ ኪዳኑ ደም አንድ ነው ብሉት። አያያያያ ስለ ደም ሲነገር እንደውም ውስጡ ማይነዝረው ካለ ቼክ መደረግ አለበት። ታሪክ የተቀየረው በክርስቶስ ደም ነው። ጩና ባካችሁ አሜን በሉ። በመስቀል ላይ ባፈሰሰው ደም ታሪክ ተቀይሯል። ዕብራውያን ጻፊ ሲናገር በደንብ ስሙኝ፣ ሁለት ተራሮች አሉ አለ። የሲና ተራራና የጽዮን ተራራ። የሲና ተራራ ላይ ሙሴ ህግ ግደለው በለው ቁረጠው ነው ያለው። የጽዮን ተራራ ላይ ያለው ህግ አይደለም፣ ራሱ አለ። ወደ ጽዮን ተራራ ደርሳችኋል አለ። ሲደርሻለሁ በሉ። ደግሞና ደርሻለሁ በሉ። ምን አለ እዛ ስንለው፣ የጽዮን ተራራ ላይ የጻድቃን መናፍስቶች ያሉበት ካቤል ደም ይልቅ የሚሻለውን ወደሚናገረው ወደ ክርስቶስ የመርጨት ደም ደርሳችኋል። ሌላ ደም የለም። ያቤል ደም የለም፣ የበግ ደም የለም። ጽዮን ላይ ያለ ነው ያለው አንድ ደም ነው፣ የኢየሱስ ደም ይባላል። ጎናቻል ሚናገር ደም አንተ ላይ ያለ በሉት። ሚያወራ ደም ካራባሻ ካታራባስ አረሚያወራ ደም ላይ ላይ አለ። ቤቴ ላይ ሚናገር ደም አለ። ልጆቼ ላይ ሚያወራ ደም አለ። የሚያሸንፍ አሸናፊ እንዲሆን የተደረገው በደም። እናንተ ሲያማችሁ የት ሄዳላችሁ? ዶክተር ጋር። ጌታ ይባርካችሁ። አንታመም የምትሉ መስሎኝ ነበር። ቼክስ ታረጉ፣ ዶክተሩ ራሴን ያመኛል፣ እዚህ ይሸቀሽቀኛል፣ ይወጋኛል ስትሉት ደም ይወስዳል። ያመማችሁ ራሳችሁን ነው፣ ግን ደም ይወስድና የደሙን ኮድ ላብራቶሪው ስከቶ ይሰማዋል። ባይብል ደም ድምጽ እንዳለው ድሮ ነው የነገረን። ሳይንስ ሌትሊ ብለድ ድምጽ እንዳለው ደርሶበታል። ከዛ ቁጭ ብለ ጠብቅ ትባላል። ላብራቶሪ ደም ይወሰዳል፣ ከዛ ያዳምጠዋል። ደም ላይ የተጫነው ይጮሃል ማለት ነው። አንታስ ጃርዲያ ነኝ ይላል፣ ይሰማዋል ሰውየው። ከብቷል ኮቪድ ነኝ ይላል፣ የሆነ ነገር የተጫነበት። ከዛ ኦኬ ደምን ቼክስ አደረገው አግኝቻለሁ ይላል። ምን አገኘ? እንደዚህ እንደዚህ አይነት ቫይረስ። ስለዚህ ቀላል ነው፣ አይዞ ዘናበል እቺን ኪኒን ውሰድ ይላል። ደም ድምጽ አለው፣ ያወራል፣ ይናገራል፣ ይጮሃል። የኢየሱስ ደም ድምጽ አለው አለ ዕብራውያን ጻፊ ሲናገር። ሃሌሉያ። ምን አይነት ድምጽ ነው? የተሻለ ነው የሚያወራው። ያቤል ደም በግፍ ፈስሻለው ኡ ነው የሚለው፣ የኢየሱስ ደምስ እኔ እናንተ ላይ ሆኖ ዋጋው ተወራረደ፣ የእግዚአብሔር ልጅ ሆነ። መናፍስቱ ሊችለው አይችልም። አንተ ቀላል ሰው አይደለህም። ደም ተሸክመ ነው የምትሄደው። የሚናገር ደም ተዋጅቷል፣ ተወራርዶለታል፣ ነፃ ሆኗል፣ መርገሙ ሁሉ ተፈጽሞለታል። ሃሌሉያ። አንዴ ጩና ባካችሁ፣ ላይ ላይ የኢየሱስ ደም አለ በሎ። ደሙ በቤቴ ላይ አለ በሎ። አሸናፊ የሚያደርገን ደሙ ነው። ደሙን አለው መቅሰፍት ወደ ቤት አይገባም። በብሉይ ኪዳን ያ የበግ ደም መቅሰፍት ከከለከለ፣ በአዲስ ኪዳን በዚህ ዓለም ሲስተም ያለውን እርኩሰትን፣ ጨለማን፣ እርግማንን የሚከለክል የኢየሱስ ደም ላያችሁ ላይ አለ። የኢየሱስ ደም ላያችሁ ላይ አለ። ሃሌሉያ። ኮራ ማለት ካለብህ ከእንትና ዘር ተወለድኩ በሚለው አይደለም፣ ደም ፈሶልኛል በለ። በእውነት እኮ ነው። ምን ቀና ማለት ካለብህ የኢየሱስ ደም ላይ ስላለ
مرشاكاتر يتنيو منافس عالم قبا يتنيو مسفر قبا انت اللي يوسونا انت لا يمي عورا ليلة دمال انت لا يمي ناقر ليلة دمال دمو بني ليال اسي دمو لا يلي ناقر عالبرو يا يسوس دمي عورا ليلة دلم it is finished تفزموال مرقم يدلم ادا يدلم عشنا في هونوال سلازي زاري دموني زان وطوالين وطالين قد يلم عمين بلين يتم قبا انت لا يالو دم يناقران عشنا في وشنا عراتن يو نقرات شو لسألي هو عراتن يو زيوك في اللي يالنو كباقو دم يتنسى كمسكرات شو مكال يتنسى دلنا السوت عشنا فوت عندي تارقو دم تتكمو ولتن يو تناقرو قلنا تشالون بمن ناقره دل تارق على بلولي إني أدقنو تاك الله تشيطو بيا زم بالاف زم باي قبام عدل ستبال عطن كشكش تبلانو بزو تشالتين يدق أنا بلا تيسون سلزي ينيا يهونو جنريشن نونجيكو ينيا كو تولد كنا بلو راسو عيب كنا بلا كاية من تافت الله أنت يتياس كالا لجاد الله نقر الله هلو كنا بلا راسو كاية بدل سلازي إمباسي سيغبا مريت مريت يجي نوم يا ورو أوفيسر وتو تشجعرو إيه زو يما something قال I'm ملسمل reject إني أتيت الناي مثلاً يا أمي هدو لاقل قلوت عندك أنا بلنج تلالج I to an communication يلا سنتو refuse يونو بزينو على تعرف هو كم يجي منافس توقتو تمسلوتا قلنا تعلن أنا بل ولو تباكاش آمين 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 ياهونو طول الدكان ندي دسيلال بكونفيدنس أين هني جاي ينوم يا وراء آمين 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 إني مريت مريت عند تواعي بري مريت مريت جاي يني أدقنو النور علن إن النجار علن برازر زم بالاف زم باي جاب ميا لوز ذاته منفس عالم لي بمية وراء سو بمية وراء ندبت نودليالو منفس هوي عالم لي የማሽን ነፊያ ቱልሶች ሁሉ ተጠራቀሙ ያሉት እዚያ ፈለይ ነው አሜን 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 ቃሉ በልብህና በአፍ ሆኖ ቀርቦልሃል ነው ያለው ሮሜ ሸልፍ ላይ አይደለም ቃሉ መጀመሪያ ልብ ላይ ይሁን ቀጥሎ ወደ አፍ አምጣው ተሸንፋል ያን ጊዜ ምን እንናገር ደሙ የሰራውን እንናገር ምን እንመስክር ኢየሱስ የሰራውን እንመስክር በሱ የመስቀል ሥራ አሸናፊ መሆናችንን እንናገር በወደደን በርሱ ካሸናፊዎች እንበልጣል በሉ ተናገሩ ሲባል ሼማ ያዝ አይ ሞራል አትበል ተናገረው ተናገረው መስክረው ድል ነሱ አለ እኛ ብዙ ጊዜ ምን ተቀመው ከኩላሊት ለተፈወሱ ብቻ ከመስክርነታቸው ቃል የተነሳቶች ኑ አይዟችሁ ወንድሞቼ እንላለን እሱ ብቻ አይደለም የሰራው መስክር ሞትና ህይወት በመላስ እጅ ላይ ነው ሃሌሉያ አንድ ሰው ማዛሬ ሰይፍ ይመዛል ጩና አሜን በለኝ ግደለ ማሸነፍ ትፈልጋለ ሰይፍ ትመዛለ ምን አይነት ሰይፍ የቃሉን ሰይፍ እናገራለሁ ብዙዎቻችሁ አመናችሁም አላመናችሁም የተናገራችሁት ብዙ ነገር እናንተ ላይ ተፈጽሟል እል ነበር እኮ ድሮ እና ያህል ከሆነ አሁን ለምን አትልም እንዴ ለምን አሁን ቃል አታወጣም ኢትዮጵያ ያለ ትውልድ ካፌም ሲያገኝ እግዚአብሔር ሰው ቃል አውጣ ይላል ደስ ይላል ታክሲው ስንገባ ማን ኦፍ ጎድ ቃል አውጣ ቃል አውጣ የሆነን ቦታ ቃል አውጣ እኛም ቃል ስናወጣ እሱም ቃል ሳይወጣ እኛም ቃል ስናወጣ እሱም ቃል ሳይወጣ ቸርች እየቀረ ጭራሽ በስልክ ቃል አውጣ ጀመረው ድሮ እየመጣ ነበር በስልክ ደሞ ቃል አውጣ እግዚአብሔር ወይ እግዚአብሔር ሰው አምናለሁ ደስ ይላል እኮ እሱ ቃል አያወጣ ቸርች መጥቶ አስራታ ያወጣ ምን ሊያወጣ ነው ታዲያ እንዲ ጎናቻለሁ እንዲ ካላውጣ እንጂ ቢያንስ አስራቱንም አውጣ መባውንም አውጣ እንዲው ቃል ያስወጣ ሚኖር ትውልድ ሳይናገር ያናገረ ሚኖር ኖ ኖ ኖ ኖ አንደበታችን ተከፍቷል አሸንፈናል እንዴት እንመሰክራለን በሽታ ሊመጣ ይችላል ምን አልባ ኖ ኖ በክርስቶስ ተፈውሻለሁ ሰልፉ ሊከበር ይችላል በአንድ መንገድ ይመጡባል በሰባት ይበተናሉ ተብሎ ተጽፏል ሃሌሉያ እንናገራለን እግዚአብሔር ዛሬ አፋችሁን ይከፍተዋል አሜን
አፌ በጠላቶቼ ላይ ተከፈተ አይደል ያለችው እግዚአብሔር ማህፀኗንም ሲከፍተ አብሮ አፏንም ነው ይከፈተው ሰይጣን አንዳንድ ጊዜ ይለጉማል አትናገርም ዛሬ አንደበቱ ይከፈታል ኖ ኖ እኔ ጋር ልዩ መንፈስ አለ ከእግዚአብሔር ተወልጃለሁ ዓለምን የሚያሸንፍ መንፈስ ውስጥ ያለ ባንድ መንገድ ሲመጡ አሸንፋቸዋለሁ እላዬ ላይ ያለው ይበልጣል እነሱ ጋር ካለው ከኔ ጋር ያለው ይበልጣል አሸንፍ ይችላል ፕሊስ ተናገሩ ቀናቹ ላይ ተናገሩ ልጆቻቹ ላይ ተናገሩ ስራቹ ላይ ተናገሩ ደሙ የሰራውን አትደብቁ ተናገሩ በብሉ ኪዳን ነው ደም መርጨት ያለው በአዲስ ኪዳን ደም አይረጭም ደሙ አንተ እጅ አይደለም ደሙን ይዞ ገብቷል ነው የሚለው ደሙን ተናገሩአለ የአዲስ ኪዳኑ መርጨት መናገር ነው ደሙ የሰራውን ታውጃለ በደሙ ተቀድሻለሁ በደሙ ነጽቻለሁ በደሙ አሸናፊ ሆኛለሁ በደሙ እግዚአብሔር መንግስት ወራሽ ሆኛለሁ ደም ሳይፈስ ራይት የለም አዎ ደሙ ፈሶ ስራይቴን አግኝቻለሁ ፖዚሽን ቀይሬያለሁ የደማ ተመለለ ያለ ሃሌሉያ እንዴ ካልክ አሸናፊ ትሆናለህ ጌታ ይርዳል ጎናቻለሁ መልእክቴን ለደመደም ነው ተናገር በሉት እዚህ ቃል አውጣ አይደለም ይመስለኛል ፓስተር ይሄ ቃል አውጣ አይደለም እዚህ ቃል የሚያወጣ ትውልድ ነው ያለው እንዲሁ ስጠረጠረው መልኩን ሳይው ቃል የሚያወጣ አስራት የሚያወጣ ትውልድ ነው እዚህ እግዚአብሔር ይባርካችሁ ኤፌሶንን ስታጠኑ እቺን ብዬ ልጸል ደምደም ምዕራፍ 6 በጣም ወደው ቃል ነው ኤፌሶን ወደው መጻፍ ነው ስለ መጋደል ይናገራል ስለ ፋይት ስለ ውጊያ ከደም ከስጋ ጋር አይደለም ብሎ እንግዲህ በቀራውስ በኃይሉ ችሎት በርቱ ዲያብሎስን ሽንግላ እንድትቀውም እግዚአብሔርን ጦር ዕቃ ሁሉ አንሱ ብሎ ይዘረዝራል የጦር ዕቃ ሁሉ አይታችኋል አብዛኛው ምንድነው መከላከያ ነው አብዛኛው only one አንድ ነገር ብቻ ነው ማጥቂያ የደረት ጥሩር ይወረወርባል ማለት ነው መከላከያ ነው የራስ ቁር ይወረወራል ማለት ነው ማይንድህን መጠበቅ አለበት ብዙ ነው ትርጉሙ መጋረጃ ነው የወንጌል ጫማ መከላከያ ነው ፉኝቱን መትረቅጥበት ነው አሜን መታጠቂያ አንድ ነገር ብቻ ነው ማጥቂያ ያለው የቃሉ ሰይፍ ሌላ ሁሉ ተከላከላል ይሄ ማለት ክርስትና ኳስ ሜዳ ሳይሆን ጦር ሜዳ ነው ያለው ነው ባጭሩ ሰልፍ ይበዛብሃል መከላከያ ይበዛብህ ወርዋሪው ተወርዋሪው ብዙ ነው አንተ ግን ዝም ብለህ ስትወረውር አትከርምም አንድ ያወጣው ቃል ይቆርጣል ጩና አሜን በልባክ አሜን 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 ስለዚህ አንደበታችሁ ላይ የእግዚአብሔር ሰይፍ አለ የእግዚአብሔር ቃል አለ ሰይፍ ያዙ ነው የተባለ ጋሻው መከላከያ ነው ሁሉ መከላከያ ነው እንከላከላል ማጥቃት የጀመረን ቀን ግን አለቀ ከአንድ አንድ ነው አሜን አሜን ስለዚህ እንናገራለን እናውጃለን አራት ነገር ነው የነገርኳችሁ ከእግዚአብሔር ተወልደናል አምነናል ቀጥሎስ የኢየሱስ ደምኛ ላይ አለ ቀጥሎስ እንመሰክራለን ይሄንን سنጠቀም ካሸናፊዎች እንበልጣለን እግዚአብሔር የሰማነውን ቃል ይባርክልን እንጸልይ ሃሌሉያ ስሙ ይባረክ ቆም ብለን እንጸልያለን ማካሮሽ ደባራዲ አላባስ ሃሌሉያ መሳሪያ የሚጫወተው ወንድሜ ቢመጣ ደስ ይለኛል እብያለን እንዴ ራኬቮ ራባዳጋሻ ዳጋባስ ዋው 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 ልዩ እግዚአብሔር ኃይል አለ ልዩ እግዚአብሔር መንፈስ አለ ምናልባት በበሽታ እየተሰቃያችሁ ያላችሁ ሰዎች አሁን ፋይት እንድታረጉ ፈቅዳለሁኝ ቃል እንድታወጡ በእውነት ነው ማለትችሁ ነገሮች ዲስተርብ ይሆኑ እየተረባበሹ የተቸገራችሁ ሰዎች አሁን መቃወም ትችላላችሁ ቃል ማውጣት ትችላላችሁ ማሩዲ ጋባሳ ካታራባስ ሁለት ሶስት ደቂቃ የተማርነውን ቃል አፕላይ እናረጋለን እየተናገራችሁ የእግዚአብሔርን ቃል ያወጃችሁ ጸልዩ ማዲቫራቱራ ባካዲያ አሸናፊ ናችሁ አሸናፊ ናችሁ የዚህን ዘመን ክፋት የዚህን ዓለም ጨለማ ሲስተም ማሸነፍ እንችላለን እድል ስለሆነ አይደለም ተወልደናል ዘራችን አሸናፊ ነው ያንበሳ ልጅ አንበሳ ነው ያሸናፊ ልጅ አሸናፊ ነው ማካ give up እንዳታሩ ተስፋ እንዳትቆርጡ በእናንተና በአባታችሁ መካከል ያለውን ፍቅር ጠላት እንዳያጨልመው ልጅ ከሆንክ እንዳይል ነኝ ቢሞላም ባይሞላም ልጅ ነኝ ቢሆንም ባይሆን ልጅ ነኝ ወራሽ ነኝ በደሙ የተቀደስኩ ነኝ ሃዳጋባ ሴታ ያባስ
شاغابورا باريما ساتارا باينا زاباني مورا دي لاباشي راكاباشي لالابارا دي غابارا لابارا لاماندو سيكيلي بدي غابارا باسيا وباباشي راباكالا مدولا باسي وكابارا دي غاباشي لابورا بارا غالابورا لاباسي كتريلي بدي غاباس زرافي يسوس لج هاليلويا ويو لتالاتو تشاتشن ويو لكببن ويو زاري سلطاناتشن نتاكمال يمفتات يماسر سلطاني نيوستال كزي كاتو ربا دي غاباس ما كاروشي دي بغرابو ربا دي غاباس تراسا وايد اللهم تراسا تايد اللشم كزيابير تولدات شوال عالمين ما شنف تشلال لاتشو بزي عالمي اللون سرات الناس يستم مقلبت تشلال لاتشو بلتن تتتن من نال فايد اللهم ترا عيد اللهم ترا سوى شايد اللهم ما في رهسك ترباس كني غاران سلي اجو تشاچون انسونا እግዚአብሔር ቃል ከሰማዮቹ ሁሉ ጊዜ ምላሽ ስለሚፈልግ እጃችንን አንስተን እኔ መራቸዋለሁ ለቃሉ ምላሽ እናርግና ጸልይላቸዋለሁ አባቶ ሆይ በሎ የላክልኝን ቃል ሰምቻለሁ ቃልህ እውነት ነው ቃልህን አምነዋለሁ አሸናፊ ነኝ የተወለድኩት ለማሸነፍ ነው ካንተ ተወልጃለሁ ይህንን አመናለሁ ይህንን እናገራለሁ ጠላቴ ስማ በኔ ውስጥ ያለው ዓለምን የሚያሸንፍ ነው ልታስቆመኝ አትችልም ሁኔታ ስማ በሽታ ስማ በኢየሱስ መስቀል ተሸንፋችኋል እኔ በክርስቶስ ደም ድል ነስቻችኋለሁ ይህንን አውጃለሁ بيتي سلامنو لجوچي سلامناچو سرايه سلامنو بني لاي يكزيابير منفس بهايل الله بزي مدر سيستم علياز مكرا فرات بادونت سيف كاكزيابير فكر عيليني يوددن አሸናፊ አርጎኛል በሽታ ውደቅ ጨለማ ውደቅ በሮቼ ልቀቅ ዘመኔ ልቀቅ የኔ ጊዜ ነው የምወጣበት ጊዜ ነው የማሸንፍበት ጊዜ ነው የምወርስበት ጊዜ ነው ሃሌሉያ ሆነላችሁ አሜን ብላችሁ አጨብጭቡ ተፈጸመላችሁ ሃሌሉያ አሜን አሜን ስን ሰው ደስ ብሎታል እንደገና ሰለብሬት እናርክ ሃሌሉያ እንጸልይ ለሰዎች ጸልዬ ቀጥታ ወደ አምልኮ እንሄዳለን ጆቻችሁን ወደ እግዚአብሔር አንሱ አሁን በመጣው ቃል ላይ ነው ማስ ፕሬየር ማረገው መጀመሪያ ከጥሎ መንፈስ ቅዱስ እንደመራኝ ጸልያለሁ አባቶ ያመሰግናለሁ ቅዱስ ቃልህ ወደ ልጆችህ ባድራሻቸው ስለመጣ ስምህ ይባረክ ጌታዬ ሆይ በተለያየ ሁኔታ ውስጥ ይያለፉ በተለያየ መንገድ ውስጥ ይያለፉ የታል ያንተ አባት የታል ያንቺ አባት ይያለ ጠላት የሚከሳቸው ዛሬ ስለወደቀ አመሰግናለሁ የወንድሞች ከሳሽ ስለወደቀ አመሰግናለሁ አንተ አባታችን የወደድከን ስምህ ይባረክ የበሽታ ጉልበት ከወንድና ከሴት ልጆች ላይ ይነሳውን ማንኛውም መናፍስታዊ ሰልፍና ጦር በኢየሱስ ስም ይሰበራውን በወንዶች በሴቶች
በልጆችህ ላይ የዘመተ ማንኛውም ዘመቻ ዛሬ የፈረሰ ይሁን ዛሬ የፈረሰ ይሁን ነፍሳቸው ትለቀቅ ስጋቸው ይለቀቅ አካላቸው ላይ የተቀመጠ ማንኛውም ደዌ ይቀለጥ በኢየሱስም በሽታ ይነቀል በኢየሱስም ነፃ ይውጡ በኢየሱስም ነፃ ይውጡ አሜን መካሪዳ ባሸዳ ባራባዲያስ ሃሌሉያ በሚያማችሁ ስፍራ ላይ እጃችሁን ማስቀመጥ ትችላላችሁ የምነት ጸው ጸሎት ድዊውን ይፈውሳል በእግዚአብሔር መንፈስ ውስጥ ሆኜ በሽታን ከናንተ ላይ ሰብራለሁ የተነቀለ ይሁን የተነቀለ ይሁን ደማችሁ ነፃ ይውጣ አካላችሁ ነፃ ይውጣ ጅማት አጥንት ቅልጥማችሁ ነፃ ይውጣ ሙሉ ሲስተማችሁ ነፃ ይውጣ በኢየሱስ ክርስቶስ ስም ፈውስ ይለፋውን በማንኛውም የበሽታ ጉልበት ላይ ፈውስ ይለፋውን ማራዲ ጋባሳካሪያስ አባቴና መዳኒቴ ሆይ በኢየሱስም ይህንን ስላደረከው ደግሞ አመሰግናለሁ እግዚአብሔር በለሊት ጸልይ ነበርና ምሽት ላይ ለዚች ቤተክርስቲያን ተዘጋጅቷል ብለህ አውጃለኝ አገልጋዮች መሪዎች የቤተክርስቲያን ቅዱሳን እግዚአብሔር የመስዋዕቱን በግ አዘጋጅቷል ይህንን ድምጽ ሰጥቶኛል የመስዋዕቱ በግ ተዘጋጅቷል እግዚአብሔር አዘጋጅቷል ዛሬ ያመቱ አጋማሽ ወገብ ወይም ደግሞ ያመቱ አጋማሽ ስድስተኛ ወር ላይ ነን በነዚህ ወራት ቀጣይ ባሉ ወራት ከፊታችሁ ይሃመት ሳይልቅ እግዚአብሔር ያዘጋጀው ነገር ወደዚህ ቤተክርስቲያን መጣ በመለኮታዊ ግንኙነት እግዚአብሔር ካዘጋጀው ነገር ጋር አገናኛችሁ ተዘጋጅቷል ይሄ የሰው ድምጽ አይደለም የመለኮት ድምጽ ነው ተዘጋጅቷል አዲስ ነገር ተዘጋጅቷል የምታመሰግኑበት ክብር ተዘጋጅቷል አዲስ ምዕራፍ ተዘጋጅቷል ሃሌሉያ እናመሰግናለን ይስለሆነ ስም ይባረክ ላስቸግራችሁ ሁሉ ሰው እጅ ለጁ ይያዝ አንድ ጸሎት ልጸልይ በጎ ፈቃዳችሁ ከሆነ በጸሎት እንዳላችሁ Thank you Jesus ማካሬዳ ባሸዳ ቦራ ባደጋባሲያ እጅ ለጆቻችሁ ተያዙ እቺ እንደይቃ መንፈስ ቅዱስ ሊጠቀም ወደዋል ከእግዚአብሔር ቃል ጋር ሚያልፍ መንፈስ አለ ቃሉ ከተነገረ በኋላ ሚያልፍ እግዚአብሔር ክብር አለ ዴቫሮካ ባራዲያስ እግዚአብሔር የመንፈስን እሳት አቀጣጣላለሁ ብሎኛል እንደ ባለ 50 ቀን እግዚአብሔር በመካከላችሁ እንደገና የመንፈሱን እሳት ያቀጣጣላል የመንፈሱ እሳት ይቀጣጣላል የጸሎት መንፈስ ይወርዳል ሪቫይቫል ይወርዳል ሬካዲጋ ማሳፓ ኖቶሊ አበሻውን ሚነካ ጥቁሩን ነጩን የሚያዳርስ ሪቫይቫል የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት ኔካቴ ራዲጋስ ኔሽንን ሚነካ ትውልድን ሚነካ ነጩን ጥቁሩን የሚነካ ከተማዋን የሚነካ የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት እንደገና ይቀጣጣላል እንደገና ይቀጣጣላል ዲጋባው ራሰታ ያባስ ዲባው ሰከተራ ባዲያባስ ልሳናት ይለቀቁ ጸልዩ በልሳኖቻችሁ እግዚአብሔር እየሰራ ያለው ነገር አለ የተዳፈነ እሳት ሲቀጣጣል አሳየኝ እንደገና እሳት ይወጣል አለኝ የጸሎት እሳት የወንጌል እሳት የሪቫይቫል እሳት የፍቅር እሳት የአንድነት እሳት ምድሪቱን የሚቀይር እሳት ከተማዋን የሚቀይር እሳት ዲቤሻዳ ባባባሳ ተራባዳጋባስ ፈንቅሎ ይውጣ የትንቢት መንፈስ ፈንቅሎ ይውጣ የወንጌል መንፈስ ከሰዎች ውስጥ ፈንቅሎ ይውጣ የጸሎት መንፈስ ፈንቅሎ ይውጣ የምልጃ መንፈስ ፈንቅሎ ይውጣ ትውልድ ይነሳ በኢየሱስ ትውልድ ይነሳ በዚህ ቸርች ትውልድ ይነሳ በኢየሱስ
እንደገና የወንጌልን ሰዓት የሚያቀጣጥል የጸሎትን ሰዓት የሚያቀጣጥል የመንፈስ ቅዱስን ሰዓት የሚያቀጣጥል ሌላ ትውልድ ይነሳ እንደገና Yes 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 አንቺ ነሽ አንተ ነህ ሌላ ሰው አጠብቅ አንተ ነህ አንቺ ነሽ ይሄ የእግዚአብሔር ጊዜ ነው የምትነሳበት ጊዜ ነው ለትውልድ የወንጌል ችቦ መታበራበት ጊዜ ነው Jesus ይምጣ ጌታ ሆይ የቤተ ክርስቲያኒቱ አገልግሎት ላይ ልዩ ልዩ ዘርፎች ላይ በዚህ መድረክ ላይ በወንበሮቹ ላይ በዚህ አዳራሽ ላይ يميلوت اتموسفير يميلوت دمنا يميلوت دمنا يكبر دمنا يمنفس قدوس دمنا رهدي غبا سيندا براس رهدي غبيديا ما كاتا ياباس Jesus name مارو كاديلا بحر راسي كاتاياس ترنيانش جيزيونو تلات من الميال كفيالة بمسل ككفت هولي لفتفت جيزيونو تلما لورد جيزيونو يكزيابير لجوش بمنفس لمولو جيزيونو بيتا كريستيان بحي لتنسا جيزيونو اسات لبسا لتنسا جيزيونو Thank you, Jesus. Pari davashu di debede debes. Thank you, Jesus. Indad, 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 indad. Asatil lit ilmat aw yin dede kone zandimin falligallol. Prake rebedi abora barabas. Mero dia basa tarabadas le karishe de gebe satarabas abato yi esate selemta amesegnal lijochin indegena selemtasnasa amesegnal indegena be beta kristiyane esate selemiqatatala amesegnal be yesus sim he menfes kenanta gar hone بأجر لي اللهمم تنقلا قرب غزي كاسرام مستك ان ودي ملكتي هون حكيم زند تايتشال اجرشن يامشال يشمككشال قچ بلاي ستنشي يتساسرال اجرش يا يسوس منفس اهنن دوي كلاش لي نقلو تفوسشال بيسوس منقساقس تشيالش በጣም ኃይለኛ ድንዛዜ ይደነዘዛል እግርሽ ከዳሻል አምላኬ እግዚአብሔር ይሄን ደዌ ከላሽ ላይ መታውታለ ፈውስ አለፈ አንቺ ሴት ፈውስ አለፈ በኢየሱስ ፈውስ አለፈ በኢየሱስ Thank you Jesus ላለፉት ከአራት አመት በላይ እንቅልፍ በማጣት ተቸግረህ ያለው ወንድ ሰው ጌታ መንፈስ ቅዱስ እንቅልፍህን መለሰ አራት አመት በላይ በዚህ ሁኔታ ተቸግራል በቶሎ አትተኛም እንቅልፍ ትቸገራለ የጌታዬ መንፈስ እንደዚህ አለኝ የጣፈጠ እንቅልፍህን መልሻለሁ አንተ ሰው እግዚአብሔር መኝታህን ፈውሶታል በኢየሱስ ስም ተፈጸመ ሆነል በጌታ በኢየሱስ ሆነል በኢየሱስ ክርስቶስ አባት ሆይ ስለላከው ድምጽ እናመሰግናለን ስለመጣው መንፈስ እናመሰግናለን አቤቱ እግዚአብሔር ህልውና ስለተሰማን እናመሰግናለን እልልታ ያለው ጭብጨባ ያለው ለዚህ ንጉስ ለኢየሱስ ጎናቸው ያለውን አሸናፊ ነህ ደስ ይበል ይበሉት አሜን አሜን በዚህ መንፈስ እንድናመልክ ጌታን ጊዜ ሊኖረን ፈልጋለሁ እግዚአብሔር ይባርካችሁ ጌታችሁን ከፍ አርጋችሁ አምልኩት ተባረኩ
ነው።